ሰላም ጤና ስጥልን አዲስ ስሪ ቻናል ቤተሰቦች መሬት ለምትፈልጉ ሰዎች ዛሬ በዚህ 150 ካሬ መሬት እንጀምራለን። እንደምታዩት ይህ መሬት ከፊት ለፊቱ ሰርቪሱ ቆሟል። በተረፈ መሃል ላይ ሴፕቲክ ታንክ ተሰርቶለታል። በተረፈ ምንም የተሰራ ነገር የለውም። ስለዚህ ይሄ ህጋዊ የሆነ መሬት 150 ካሬ ነው። እዚህ ጋር እንደምታዩት የኔና የባለቤቱ ጥላ አረፈበት ማለት ነው። እስከ ጥግ እስከ በብሎኬት እስከ ተሰሩ 3 ሰርቪሶች ጋር ያለው እነዚህ ጠርዝ ላይ ያሉ እንጨቶችን ተከትሎ ይህንን በምትፈልጉ ሰዎች እነዚህ ሰርቪሶች እንደምታያቸው ቀረብ ያረኳቸው ተሰርተዋል። ስለዚህ በቀላሉ ስም ለማዞርም ቀላል ይሆናል ማለት ነው። ባዶ መሬት አይደለም፣ ቤት ያለው ነው ማለት ነው። ይህን የምትፈልጉ 2.9 ሚሊዮን ይባላል፣ ድርድር አለው። ስለዚህ ብደውሉልን ወዲያውኑ ባለቤቱ እናገናኛችኋለን። እንደምታዩት ሴፕቲክ ታንኩ መሀል ላይ ተሰርቷል። አካባቢው ያሉትም ሌሎች ግንባታዎች እንደዚህ ወደ ጎን እያስኬድኩ አሳያችኋለሁ። እነዚህ ሌላ ግንባታዎች ናቸው። ይህን መሬቱ ያልኳችሁ በዛ በጠግ በኩል ያለው ነው። ነገር ግን አካባቢው እንድታዩት እንደዚህ ዞር እያረኩኝ አሳያችኋለሁ። ይህ እንግዲህ አያት አካባቢ ነው ያለው። ይህንን ለመግዛት የምትፈልጉ ሰዎች ዋጋው 2.9 ሚሊዮን ነው። ነገር ግን ድርድር እንዳለው ባለቤቱ ነግሮኛል። ይኸው መልሼ ዋለው ወደ መሬቱ። እዚህ ጋር ሴፕቲክ ታንክ መሀል ላይ ያለው ማለት ነው። ስለዚህ መሬት ላላችሁ ሰዎች እንግዲህ መሬት የሚገኘውን ያክል እያፈላለኩ ማቀርብላችሁ ይሆናል። ከቤቶችም በተጨማሪ ይህ ነው እንግዲህ። መልካም ጊዜ፣ ተመልከቱት። ተመልካቾቼ ለመድገም ያክል መሬቱ በስተግራ በኩል የሚገኘው ሲሆን ምልክቱም መሀል ላይ እንደምታዩት ይሄ የኛ ጥላ ያረፈበት ጨምሮ ሴፕቲክ ታንክ ተሰርቷል። ፊት ለፊት ደግሞ በርቀት የሚታዩት የሰርቪስ ቤቶች የተሰሩት ነው። ይሄኛው ካቾቼ በአረንጓዴ ያከበብኩበት ማለት ነው። ግልጽ እንደሆነ ተስፋ አረጋለሁ። ቀጥሎ ደግሞ አካባቢውን እናሳያችኋለሁ። ተመልካቾቼ ይሄ ደግሞ አካባቢው ነው። የተለያዩ ግንባታዎች አሉ፣ አልቀውም የተጨረሱ ቤቶች አሉ። ስለዚህ ይህን ይመስላል የዛሬ ያዘጋጀውላችሁ መሬት። እንግዲህ ሌሎችንም እንደዚሁ ያፈላለኩ አመጣለሁ። እስከዛው ሰላምና ጤና ከእናንተ ጋር ይሁን። ቻው።